ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች እንደምን አላችሁ? በዛሬው ፕሮግራማችን ከዚህ በፊት ጀምረነው የነበረውን የአማራ ህዝብ ትግል ዳራና የትግል አቅጣጫዎች የሚለውን ጽሑፍ ሶስተኛ ክፍል ይዘንላችሁ ቀርበናል። መልካም ቆይታ። ከአማራ ክልል ውጪ የሚኖሩ አማሮች የሚገጥማቸው ፈተና፣ አንደኛ የሰብአዊ መብት ጥሰት። የሀገራችን የዘውግ ፖለቲከኞች የአማራው ዘውግ ጨቁኖናል ከሚሉበት ምክንያት አንዱ የአማራው ዘውግ አባላት በመላ ሀገሪቱ ተበትነው መኖራቸው ነው። የጉልበት ስራ ሊሰራ ወደ ክልላቸው የሄደውን አማራ ሁሉ ለመጨቆን የሄደ አድርገው ይቆጥሩታል። የአማራ ህዝብ በመላ ሀገሪቱ ሊበተን የቻለበት ምክንያት በጥናት ሊረጋገጥ የሚገባው ነገር ሆኖ ከጥናት በመለስ ግን አሁን አማራ ክልል በሚባለው ቦታ ላይ ያለው ጥልቅ ድህነት ሰዎች ስራ ፍለጋ ከአካባቢያቸው ርቀው እንዲሄዱ ማድረጉ፣ የአካባቢው ድህነት የአንድ ዓመትን የዝናብ ማጠር መቋቋም ስለማያስችል ተደጋጋሚ ድርቅ በሚከሰትባቸው ቦታዎች የሚኖሩ ነዋሪዎች ወደ ሌላ ቦታ ወስዶ የማስፈሩ መንግስታዊ መፍትሄ፣ በተለይ በደርግ ስርዓት በርካታ አማሮች በመላ ሀገሪቱ ተበትነው እንዲኖሩ ማድረጉ ነው። የአማራ ነገር ሁሉ ከጨቋኝነት ትርክት ጋር የሚያገናኘው የዘውግ ፖለቲካችን ታዲያ አማራው ተጀግሮ ያደረገውን ነገርም በሆነው ልክ የመመርመር ስክነት የለውምና የአማራ ክልል ከሚባለው ግዛት ውጪ የተገኘ አማራን ሁሉ በጨቋኝነት ፈርጆ ያሳድዳል። የዘውግ ፖለቲካውን ዘይቤ የቀረጹ ሊሂቃን የዘውጋቸው ጥንታዊ ግዛት በአማራ ገዢዎች አስገዳጅነት ወደ ኢትዮጵያ ኢምፓየር እንዲካለል ተደርጓል። የአማራ ባህልም በግድ ተጭኖበታል ብለው ያምናሉ። በመሆኑም በኢትዮጵያ ግዛት ውስጥ የኖሩበት ዘመን ሁሉ በአማራ ቅኝ ግዛት ስር የኖሩበት ዘመን አድርገው ያስባሉ። በመሆኑም ከክልሉ ውጪ የሚኖረው አማራ ሁሉ የአማራ ነገስታት ቅኝ አገዛዝ ለማሳለጥ የመጣ ነፍጠኛ ነው የሚል ሰፊ ተቀባይነት ያለው ትርክት ፈጥረዋል። ትርክቱ ብቸኛ እውነት ለመሆን በመድረሱ ሳቢያ ከክልላቸው ውጪ የሚኖሩ አማሮች ላይ የሚደርሰው የሰብአዊ መብት ጥሰት ምንም ተጠያቂነት የማያመጣ ተገቢ ድርጊት እስከ መምሰል ደርሷል። ስለሆነም የአማራ ከሚባለው ክልል ውጪ ያሉ አማሮች አማራ መሆናቸውና በሌላ ክልል መገኘታቸው ብቻ ወንጀል ሆኖ በአሰቃቂ ሁኔታ ዘውግ ተኮር ጭፍጨፋ ይፈጸምባቸዋል። ንብረታቸው ይዘረፋል፣ ይፈናቀላሉ። በታጣቂዎች ታግተው ከመገደላቸው በፊት ቁም ስቅል ወይም ቶርቸር እንዲያዩ ይደረጋል። በመንግስት ስራ ተቀጥረው ያሉ የአማራ ዘውግ ተወላጆች አማራ መሆናቸው ብቻ ወንጀል ተደርጎ ከስራቸው እንዲባረሩ ይደረጋል። ትህነግ ስልጣን እስከያዘ ከአዲስ አበባ ዩኒቨርሲቲ ያባረራቸው የሀገሪቱ ምርጥ ምሁራን ሙሉ በሙሉ ሊባል በሚችል ሁኔታ አማሮች ናቸው። ትህነግ ስልጣን ላይ ውሎ ሲያድርም በመንግስት ሲቪል ቢሮክራሲ ውስጥ ተቀጥረው የሚሰሩ የአማራ ዘውግ ተወላጆች በተጠና መልኩ ስራቸውን እንዲለቁና ለትህነግ ካድሬዎች እንዲያስረክቡ ተደርጓል። ከአማራ ክልል ውጪ ሄደው ኑሯቸውን በቋሚነት የመሰረቱ የህብረተሰብ ክፍሎች ቀርቶ ለተወሰነ ጊዜ ከፍተኛ ትምህርት ለመከታተል ከክልላቸው ውጪ የሄዱ አማራ ተማሪዎች ዘውጋቸውን መሰረት ያደረገ እገታ፣ አሰቃቂ ግድያ፣ የስነ ልቦና ጫናን የሚያስከትሉ ማስፈራሪያዎችን ያስተናግዳሉ። ከክልላቸው ውጪ ያሉ የአማራ ተማሪዎች ይህ ሁሉ የሰብአዊ መብት ጥሰት ሲደረግባቸው የፌዴራሉ መንግስትም ሆነ ወንጀሉ የሚፈጸምበት ክልል መንግስታት ወንጀሉን ለማስቆም ይህ ነው የሚባል እርምጃ ሲወስዱ ታይቶ አይታወቅም። በአንዳንድ ክልሎች ለምሳሌ ኦሮሚያና ቤንሻንጉል ጉሙዝ ክልሎች መንግስት ራሱ ባመነ ሁኔታ የመንግስት መዋቅር ላይ ያሉ ባለስልጣናት ሳይቀሩ በወንጀሉ የሚሳተፉበት ሁኔታ አለ። ሁለተኛ፣ የእገታ ወይም ሆስቴጅ ፖለቲካ ሰለባነት። ከላይ እንደተጠቀሰው ከአማራ ክልል ውጪ የሚኖረው የአማራ ህዝብ የፊውዳሉ ስርዓት የአማራ የበላይነት ቅሪት ምልክት ተደርጎ ይቆጠራል። በዚህም ምክንያት በርካታ የሰብአዊ መብት ጥሰቶችን ያስተናግዳል። በዚህ የአማራ ተወላጆች ላይ የሚደርሰውን የሰብአዊ መብት ጥሰት ሁለት ምክንያቶች ያዘለና መንታ ትሩፋት ያለው ነገር ነው። አንደኛው ሰዎቹ የፊውዳሉ ስርዓት በአማራ ክልል ሀገሪቱን ሲበዘብዝ የነበረበት ጨቋኝ ስርዓት ቅሪት ተደርገው ይቆጠራሉ። በመሆኑም በእነሱ ላይ የሚደረገው የመብት ጥሰት ሁሉ ጨቋኙን አማራ ሰራሽ የቀድሞ ስርዓት የመዋጋት ትግል ተደርጎ ይቆጠራልና ሰፋሪ፣ ወራሪ፣ ቅኝ ገዢ፣ ነፍጠኛ የሚል ስም ተለጥፎባቸው ይሳደዳሉ። ይህም በማድረግ አካባቢውን ከአማራ አጽድቶ ባለቤት ለተባለው የአካባቢው ዘውግ ተወላጅ ማስረከብ ያስችላል። ይህ በዘውግ ፖለቲካው ዘንድ የሀገር ባለቤትነትን ማረጋገጥ ተብሎ የሚጠራ አንድ ወሳኝ ድል የሚቆጠር ነገር ነው። ይህ ድል ለአማራ ጠሉ የዘውግ ፖለቲካ ተደራቢ ፖለቲካዊ ጥቅም አዝሎ የሚመጣ ነገር ነው። ሁለተኛው አማራ ጠል የዘውግ ፖለቲካው ከአማራ ክልል ውጪ ባሉ አማሮች ላይ የሚያሳድረውን ሁለንተናዊ ጉዳት በአማራ ክልል ያለው ሰፊው ህዝብ በሚቃወምበት ጊዜም ሆነ በአጠቃላይ በዘውግ ፖለቲካው ስርዓት ላይ
ተቃውሞ እንዳይነሳ የፖለቲካ ሙቀቱን የሚቆጣጠርበት ልጓም ሆኖ የሚያገለግል መሆኑ ነው። በክልሉ ያለው ህዝብ ከክልሉ ውጪ ያሉ አማሮች የሆነ ቦታ ላይ የደረሰባቸውን የሰባዊ መብት ጥሰት የመቃወም እንቅስቃሴ ሲጀምር የባሰ እንዳታስጨርሷቸው አርፋችሁ ተቀመጡ የሚለው የዘውግ ፖለቲካው ቀሳውስት ማስፈራሪያ ይሁን ማስጠንቀቂያ ወይ ምክር የማይታወቅ ነገር ይከተላል። ይህ ነገር ከአማራ ክልል ውጪ ያሉ አማሮች ራሳቸው አንድ ቦታ ላይ ስለተደረገው ግድያ ስታወሩ የኛ ህይወት አደጋ ላይ ስለሚወድቅ ስለ ግድያው አታንሱ የሚል ልመና ያስከትላሉ። በዚህ መንገድ የዘውግ ፖለቲካው ከአማራ ክልል ውጪ ያሉ አማሮችን እንደ እገታ በመያዝ በአማራ ክልል ያለው አማራ የዘውግ ፖለቲካው በማንነቱ ምክንያት ለሚደርስበት በደል የሚሰጠውን ፖለቲካዊ ምላሽ እንዳይኖር ይቆጣጠራሉ። ሶስተኛ፣ ማንነትን የማሳጣት ስጋት። አማራ ከሚባለው ክልል ውጪ የሚኖረው የአማራ ህዝብ በዘውጋዊ ማንነቱ ምክንያት አሰቃቂ ሰባዊ መብት ጥሰቶችን ጨምሮ ፈርጀ ብዙ ተጽዕኖዎችን ማስተናገዱ የጋረጠበትን ፈተና ለማለፍ አማራነቱን መካድንና የማያስገድለውን ዘውጋዊ ማንነት ተላብሶ መኖርን እንደ የቢቸግር አማራጭ ይወስዳል። በመሆኑም በሀገራችን ህገ መንግስት ለሌሎች ብሔረሰቦች በሰፊው የተፈቀደውና በዓለም አቀፍ የሰብአዊ መብቶች ህግጋት የተረጋገጠው የሰው ልጆች ማንነታቸውን ጠብቀው የመኖር ባህላቸውን የማሳደግ መብት ከክልሉ ውጪ ላለው የአማራ ህዝብ በህይወት ከመኖርና ካለመኖር ጋር የሚያያይዝ ፈተና ይዞ የሚመጣ ነገር ይሆናል ማለት ነው። ይህ ማንነትን የማጣት የግዴታ ውሳኔ ሌላ መዘዝ ይዞ የሚመጣ ነው። በማንነት ምክንያት ላለመሞት ማንነትን የመቀየር ውሳኔው ከአማራ ክልል ውጪ የሚኖሩ አማሮች ወይም የሌሉ ወይ ቁጥራቸው በጣም አናሳ እንደሆነ አድርጎ የሚያሳይ በመሆኑ አማሮች ለወደፊቱ እንኳን በአካባቢው አስተዳደራዊ መዋቅር ህልውናቸውን በሚመጥን መንገድ መወከል አለባቸው የሚል የፍትሐዊነት ትግል ለማንሳት አስቸጋሪ የሚያደርግ መሆኑ የዚህ ሁሉ ድምር ውጤት ከአማራ ክልል ውጪ የሚኖሩ አማሮች ሰባዊና ፖለቲካዊ መብቶች ጥሰት፣ የስነ ልቦና ጉዳት፣ ሁለንተናዊ ዋስትና የማጣት የመብት ጥሰቶች በማያቋርጥ አዙሪት ወይም ቪሽየስ ሰርክል ውስጥ እንዲቀጥሉ ያደርጋል። ህብረ ብሔራዊ ፌዴራሊዝም ያስፈልገበት ዋናው ምክንያት በአንድ አካባቢ ያሉ ህዳጣን ማህበረሰቦች የቋንቋ፣ የባህልና ስነ ልቦና ማንነታቸው ብዙሃን በተባሉት በሌሎች እንዳይዋጥና እንዳይጠፋ ዋስትና ለመስጠት ነው። የፌዴራል መዋቅሩ ስኬት በዋናነት የሚለካውም ከዚህ አኳያ ነው። አማራ ጠል የዘውግ ብሔርተኞች የብሔረሰቦችን መብት በማክበር የሚያንቆለጳጵሱት የሀገራችን ፌዴራሊዝም ከክልላቸው ውጪ ህዳጣን ሆነው የሚኖሩ የአማራ ዘውግ ተወላጆች ማንነት የሚድጥ መሆኑ የፌዴራላዊ አስተዳደር ስርዓትን ዋነኛ ዓላማ የሳተ ያደርገዋል።
ፖለቲካዊ ውክልና የማጣት ችግር በሀገራችን የዘውግ ፖለቲካ አቀንቃኞች ዘንድ አሁን ያለው ዘውግ ተኮር ፖለቲካ የህዝቦችን ብዝሃነት ለማክበር ታስቦ የተዘረጋ እንደሆነ ይነገራል። ሆኖም በሀገሪቱ በሚገኙ ክልሎች ያለው እውነታ የተገላቢጦሽ ነው። በኢትዮጵያ ያሉ የክልል ህገ መንግስቶች በመዛኙ ክልሎችን የአንድ ዘውግ ወይም የተወሰኑ የክልሉ ባለቤት የተባሉ ዘውጎች ብቻ አምባይ ማድረግ ከነባራዊ እውነታ ያፈነገጠ ተልእኮ ያዘሉ ናቸው። ነባራዊ እውነታ በሁሉም ክልሎች ብዙሃንና ህዳጣን የሚባሉ ዘውጎች የሚኖሩ መሆናቸው እንጂ በአንድ ዘውግ ብቻ የተሞላ ክልል አለመኖሩ ነው። ሆኖም የኢትዮጵያ ክልላዊ ህገ መንግስቶች ይህን እውነታ ባገናዘበ መንገድ የህዳጣንን መብት ጭምር ታሳቢ በሚያደርግ መንፈስ ያልተጻፉ ናቸው። በመሆኑም በክልሎች ተጨባጭ ሁኔታ የክልል ባለቤት የተባሉ ብዙሃን ዘውጎችና ህዳጣን ዘውጎች የተዛባ መብት አሰጣጥ የሚያመጣው ቀውስ የሀገሪቱ ፌዴራሊዝም ትልቅ እንከን ሆኖ ይታያል። የፌዴራሊዝም ስርዓትን በዋናነት አስፈላጊ የሚያደርገው ደግሞ በአንድ አስተዳደራዊ ክልል ውስጥ የሚገኙ ህዳጣን ህዝቦች ሁለንተናዊ መብት፣ ህልውናና ጥቅም ለማስከበር ሲባል ነው። ይህ በብዙሃንና ህዳጣን መካከል የሚታየው የተዛባ ግንኙነት ከክልላቸው ውጪ የሚኖሩ ዘውጎች ሁሉ ፈተና ቢሆንም ከክልላቸው ውጪ በሚኖሩ የአማራ ዘውግ አባላት ላይ ደግሞ ችግሩ በጣም የገዘፈ ነው። የዚህ ምክንያቱ የአማሮቹ ጉዳይ ህዳጣን ከመሆናቸው በተጨማሪ የሀገሪቱን ፖለቲካ የሚዘውረው አማራ ጥል ትርክት ሰለባም ስለሆኑ ነው። አማራ ያልሆኑ ሌሎች ዘውጎች ከክልላቸው ሲወጡ የሚገጥማቸው ፈተና በንዑስነታቸው ብቻ የሚመጣ እንጂ በትርክት የተደገፈ የጭቋኝነት ክስም የታከለበት አይደለምና ፈተናቸውም ከአማራው ፈተና ያነሰ ነው። የአማራ ዘውግ ከሌሎች ዘውጎች በበለጠ ቁጥር ከክልሉ ውጪ በሆኑ ከተሞች የሚኖር መሆኑ ደግሞ ችግሩ በጉልህ ሁኔታ እንዲስተዋል አድርጎታል። በኢትዮጵያ ከተሞች በርከት ያለ ቁጥር ያለው የአማራ ዘውግ ይኖራል። ሆኖም በእነዚህ ከተሞች የአማራው ቁጥር የብዙሃንነትን ድርሻ ወይም 50 ሲደመር 1 ያለፈ ቁጥር ቢኖረው እንኳን በከተሞቹ የአስተዳደር መዋቅር ውስጥ ውክልና እንዲኖረው አይደረግም። ውክልና ሊሰጠው ቀርቶ በእነዚህ ከተሞች መገኘቱ ራሱ የጭቋኝነቱ ማስረጃ ተደርጎ የሚቀርብ ነገር ነው። በአንጻሩ ያለ ክልላቸው ያሉ ሌሎች ዘውጎች በርከት ብለው በሚገኙባቸው ከተሞችም ሆነ ክልሎች ቁጥራቸውን በሚመጥን ምጥንታ ወይም ሬሾ በተሰላ ሁኔታ አስተዳደራዊ ውክልና ይኖራቸዋል። ለዚህ ጥሩ ምሳሌ የሚሆኑት የድሬዳዋ አስተዳደርና የሐረሪ ክልል አስተዳደራዊ ቀመሮች ናቸው። እንደሚታወቀው የድሬዳዋ አስተዳደር በማንኛውም ክልል ውስጥ ያልተዋቀረ የራሱ አስተዳደር ያለው የሀገራችን ግዛት ክፍል መሆኑ በፌዴራል ህገ መንግስቱ እውቅና የተሰጠው ነው። ይህ ማለት ድሬዳዋ የኦሮሚያም የሶማሌም ክልልም አካል አይደለም ማለት ነው። ሆኖም በዚህ አስተዳደራዊ ግዛት ውስጥ የሚኖሩት የኦሮሞና የሶማሌ ዘውግ አባላት ቁጥር ከአማራው ዘውግ ተወላጆች ይብለጥ ይነስ በማይታወቅበት ሁኔታ አማራ ጠል የዘውግ ፖለቲካው በከተሞች ያለውን የአማራውን ድምፅ ለማፈን ሲል አስተዳደራዊ መዋቅሩ ለኦሮሞ፣ ሶማሌ፣ ሌሎች እንደ ቀደም ተከትላቸው 40-40-20 የሚል ውክልና ምጥጥን ያለው አስተዳደር ዘርግቷል። በተመሳሳይ በሐረሪ ክልል ከሐረሪ ዘውግ ተወላጆች በመቀጠል የኦሮሞ ዘውግ ተወላጆች አስተዳደራዊ ምጥንታውን ተጋርተው በህገ መንግስት የሐረሪዎች የተባለውን ክልል በጋራ ያስተዳድራሉ። ይህ አይነቱ ምጥንታ ከክልላቸው ውጪ ለሚኖሩ በቁጥር በርካታ አማሮች የተሰራበት የኢትዮጵያ ክልል ፈልጎ ማግኘት አይቻልም። አማሮች በተለያዩ ክልሎች በብዙ ቁጥር በመኖራቸው መጠን አስተዳደራዊ ውክልና ሊያገኙ ቀርቶ ጉልህና ነባር ብዙሃን በሆኑበት እንደ መተከል ባለ አካባቢ እንኳ ምንም አይነት የአስተዳደራዊ ውክልና ድርሻ የላቸውም። በመሆኑም በአማራ ጠል የዘውግ ፖለቲካው የሚያደርስባቸውን አሰቃቂ የሰብአዊ መብት ጥሰት የሚከላከሉበት፣ ወንጀሉ የፈጸመባቸውን አካል ተጠያቂ የሚያደርጉበት ፖለቲካዊ፣ አስተዳደራዊና ህጋዊ ከለላ የለም። በተለያዩ ክልሎች በብዙ ቁጥር ተበትኖ የሚኖረው የአማራ ህዝብ በሀገሪቱ ከተሞች በርከት ብሎ ይኖራል። በመሆኑም የዘውግ ፖለቲካው የኢትዮጵያ ከተሞችን የዘውግ ፖለቲካ ዋነኛ ተግዳሮቶች አድርጎ ይወስዳል። በሀገሪቱ ያሉ ከተሞች በዘውግ በተከለሉ ክልሎች ውስጥ የሚገኙ ቢሆኑም በአንዳንድ ከተሞች ከክልሉ ባለቤት ዘውጎች የበለጠ ቁጥር ያለው የሌላ ዘውግ ህዝቦች ይኖራሉ። ከነዚህ ዘውጎች ውስጥ የአማራ ዘውግ አባላት በርካታውን ቁጥር ይይዛሉ። የኢትዮጵያን ከተሞች በአንድ ዘውግ ስር በዘውጋዊ አስተዳደር ለማስተዳደር የህዝቦቻቸው የዘውግ ስብጥር ስለማይፈቅድ የኋላ ኋላ ከተሞቹ በከንቲባ በሚመራ የከተማ አስተዳደር መዋቅር እንዲተዳደሩ ተደርጓል። ሆኖም ይህ መዋቅር ራሱ በዘውግ ፖለቲካው ትልቅ ተጽዕኖ ስር ከመውደቅ አልዳነም። የከተሞችን የዘውግ ስብጥር ባገናዘበ መልኩ ለማስተዳደር የተዘረጋው የከተማ አስተዳደር መዋቅር በሁለት መንገድ የሚወራለትን የከተሞችን ህብረ ብሔራዊነት ባገናዘቡ መልኩ ለማስተዳደር አልቻለም። አንደኛው የከተሞቹ ከንቲባዎች በቀጥታ
በዘውግ ክልሉ ፕሬዝዳንቶች የሚሾሙ መሆኑ ሲሆን ሁለተኛው ደግሞ በከተማ አስተዳደሮቹ ፓርላማዎች ውስጥ የዘውግ ኮታ በክልሉ ተእዛዝ የሚቀመጥ መሆኑ ነው። ይህ ኮታ የማስቀመጥ አሰራር በመጀመሪያ የተጀመረው በኦሮሚያ ክልል ሲሆን የደቡብ ክልልም ይህንን ልምድ ቀስሞ ተግባራዊ አድርጎታል። በኮታ ስርዓቱ መሰረት የኦሮሞ ዘውግ ነዋሪዎች ብዙሃን ባልሆኑባቸው የኦሮሚያ ክልል ከተሞች የሚገኙ የከተማ አስተዳደር ምክር ቤቶች ፓርላማ ውስጥ 30% ኮታ ለኦሮሞ ይሰጣሉ። ሆኖም የኦሮሞ ክልል ትንሽ ቆይቶ የ30% ኮታውን ወደ 50% አሳድጓል። በዚህ መንገድ የከተማ አስተዳደር መዋቅሩ ለይስሙላ በከንቲባና የዘውግ ስብጥር ባለው ካውንስል የሚመራ ነው ይባል እንጂ ዞሮ ዞሮ የከተሞችን ስብጥር የማይመስል ነው። ይልቅስ የዘውግ ፖለቲካው የቀመረውን በአንድ ክልል ውስጥ የክልሉ ባለቤት የተባለውን ዘውግ አድራጊ ፈጣሪነት ማስጠበቅን ያስቀጠለ ነው። ይህ አካሄድ በኦሮሚያ ከተሞች አማራው በአመዛኙ የብዙሃንነት ቁጥር ይዞ የሚገኝ ቢሆንም በዘውግ አስተዳደራዊ መዋቅሮች ውስጥ ውክልና ያሳጠዋል። በመሆኑም በዘውግ ፖለቲካው ሳቢያ የሚመጣበትን የሰብአዊ መብት ጥሰት መሞገት፣ መከላከልና ማስቀረት የሚችልበት መንገድ በማጣቱ በኦሮሚያ ከተሞች የአማራው ዘውግ ተኮር ጥቃት እንዲቀጥል ሆኗል። ውዴ ቻናላችን ቤተሰቦች የዕለቱ ፕሮግራም ይህን ይመስል ነበር። በቀጣይ እስከምንገናኝ ሰላም።